ሰላም መጣችሁ። ዛሬ ደግሞ ቆንጆ ፕሮግራም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፕሮግራም እንዴት አድርገን ፊታችንን ኤክስፎሊየት ማድረግ እንደምንችል እሱን ላወራችሁ ነው የመጣሁት። አይ ሆፕ ይሄን ቪዲዮ ትወዱታላችሁ። የመጀመሪያ ጊዜያችሁ የሆናችሁ ሰዎች ይሄን ቪዲዮ ከወደዳችሁ ታምስ አፕ በመስጠት እንዲሁም ሰብስክራይብ በማድረግ እና ከስር ያለችው አንደወል በመንካት ሰፖርት እንድታደርጉኝ ጠይቃችኋለሁ። አሁን ወደ ቪዲዮ እንሂድ። እንግዲህ እንዳልኳችሁ ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን ነው ፊታችንን ኤክስፎሊየት ማድረግ የምንችለው የሚለውን ጥያቄ ለመመለስ ነው። ሁለት አይነት ኤክስፎሊየት የማድረጊያ መንገዶች አሉ። እንግዲህ ኤክስፎሊየት ማለት ምንድን ነው? ከላይ ያለው የቆዳችንን የዴድ ስኪን ወይም የሞተውን ቆዳ ከላይ ያለውን ማንሳት ማለት ነው። ሁለት አይነት መንገድ አለ። የኬሚካል ኤክስፎሊሽን አለ፣ እንዲሁም ደግሞ የፊዚካል ኤክስፎሊሽን አለ። እና ፊዚካል በምንልበት ጊዜ የተለያዩ አይነት ስክራቦችን በመጠቀም ፊታችንን ፈትገን ከላይ ያለውን የሞተውን ወይም ዴድ ስኪኑን እንደዚህ በመፈርፈር አንስተን ከዛ ፍሬሽ እና ለስላሳ የሆነ ቆዳ ይኖረናል ማለት ነው። ኬሚካል ኤክስፎሊሽን ደግሞ ምንም አይነት መፈተግ የለም። ከላይ የተለያዩ አይነት ኬሚካሎችን ወይም አሲዶችን በማድረግ ቆዳችንን ጀንትል በሆነ መልኩ ዴድ ስኪኑን እናነሳዋለን ማለት ነው። እና ብዙ ጊዜ የፊዚካል ኤክስፎሊየት በምናደርግበት ጊዜ ማይክሮ ቴርስ የሚባሉ ነገሮች ይፈጠራሉ። ማለት ማይክሮ ቴር ማለት በጣም ትንንሽ ለአይን የማይታዩ የተቧጨሩ ወይም የተቀደዱ ነገሮች ቆዳችን ላይ ይፈጠራል ማለት ነው። እና እነዚህ ደግሞ ከሂደትና ከብዙ ጊዜ በኋላ በተለይ ደግሞ የፀሐይ መከላከያ የማንጠቀም ከሆነ ደግሞ ፀሐይ በሚመታን ጊዜ እነዚህ ነገሮች ከአምስት ዓመት ከአስር ዓመት ከሰባት ዓመት ምናምን በኋላ የመጥቆር ባህሪ ያላቸው ማለት ነው። ሶ ብዙ ጊዜ እንዳልኳችሁ የፊዚካል ኤክስፎሊሽን በዛ ምክንያት ብዙ ጊዜ ሬኮመንድ አይደረግም እንዳልኳችሁ፣ ምክንያቱም ጊዜያዊ የሆነ ጥቅም ብናገኝም ከጊዜ በኋላ ግን ጉዳት ሊኖረው ስለሚችል እና እኔ ፐርሰናሊ የምጠቀመውን እንዲሁም ደግሞ ብዙ ዶክተሮች ሬኮመንድ የሚያደርጉት የኬሚካል ኤክስፎሊሽን ነው። እሱም የተለያዩ አይነት ኬሚካሎች በመጠቀም ነው ብያችኋለሁ። ሶ ኬሚካል ኤክስፎሊሽን በምናደርግበት ጊዜ ሁለት አይነት ኬሚካል ወይም አሲዶች አሉ። ኤኤችኤ ወይም ቢኤችኤ የሚባሉ ሁለት አይነት አሉ። ኤኤችኤ ማለት አልፋ ሃይድሮክሲ አሲድ ማለት ነው። ቢኤችኤ ማለት ደግሞ በረ ሃይድሮክሲ አሲድ ማለት ነው። እና ኤኤችኤዎች ብዙ ጊዜ የሶስት አይነት የኬሚካል ወል ሞር አለ፣ ግን ለዚህ ቪዲዮ ሶስት ስለ ሶስት ነው የምናወራው። እና አልፋ ሃይድሮክሲ አሲድ ውስጥ የሚካተቱት ግላይኮሊክ አሲድ አለ፣ ላክቲክ አሲድ አለ፣ እንዲሁም ደግሞ ማንዳሊክ አሲድ አለ። እና ብዙ ጊዜ ግላይኮሊክ አሲዱ ሞር ኃይለኛ ነው፣ ምክንያቱም የግላይኮሊክ አሲድ ውስጥ ያሉት ሞለኪሎች በጣም ትንንሽ ስለሆኑ ፊታችን ላይ ስንቀባው በጣም ቶሎ ፔኔትሬት የማድረግ ባህሪ አለው። በመቀጠልም ላክቲክ አሲድ ያው እሱም እንደዛ ሆኖ ግን ትንሽ ሞለኪሉ ትንሽ ተለቅ ያለ ስለሆነ ዳማች በዛ በፍጥነት እንደ ግላይኮሊክ አሲዱ ወደ ውስጥ ፔኔትሬት አድርጎ አይገባም። ሶስተኛው ደግሞ ማንዳሊክ አሲድ ነው። እሱ ብዙ ጊዜ የሞለኪሉ ትልቅ ስለሆነ በጣም ቀስ ብሎ ከጊዜ በኋላ ቀስ በቀስ ነው የሚገባው። ስለዚህ ምንም አይነት ኢሪቴሽን የለውም ማለት ነው። ብዙ ጊዜ ግላይኮሊክ አሲድ ለስኪን ኦፍ ካለር ሬኮመንድ አይደረግም። ኢቨን ዶ ማለት ብዙ ጥሩ ሪዛልት አለ፣ በተለይ ቡግር ላለበት ሰው ብዙ ጥሩ ሪዛልት ይሰጣል፣ ግን ኢሪቴሽን ሌቭሉ ደግሞ በጣም ከፍ ያለ ነው። ስለዚህ ብዙ ጊዜ ሪስኪ ነው ማለት ነው። ተቀብተ ነው ካልተስማማን ሃት ስፖት የሚባል ነገር አለ፣ እንደ በርን ነገር ነው፣ እንደ የማቃጠል አይነት ባህሪ ያለው እና እንዲሁም ኢሪቴሽን ሲፈጠር ኢንፍላሜሽን ይፈጠራል። ኢንፍላሜሽኑ ደግሞ ወደ ፒግመንቴሽን ይቀየራል። ስለዚህ እኛ ኦልሬዲ በጣም ፕሮን ስለሆንን ለፒግመንቴሽንም ለማድያትም እንደ አበሻ እንደ ስኪን ኦፍ ከለር ብዙ ጊዜ እንደዚህ አይነት ኤክስፎሊየት ማድረጊያ ሬኮመንድ አይደረግም። የሚቀጥለው ያው ላክቲክ አሲድ ነው። ላክቲክ አሲድም ስቲል ትንሽ ኃይለኝነት አለው ግን መካከለኛ ነው። እኔ ላክቲክ አሲድ ነው የምጠቀም። ላክቲክ አሲድ ሆኖ ግን በጣም ሎወስት ፐርሰንቴጅ 5% የሚባለው ነው። ማርኬት ላይ አይ ቲንክ 5-10 አለ፣ ከዛም በላይ ሊኖር ይችላል። እኔ የማውቀው ግን 5-10% ነው። 5%ቱንም ያውን ቀስ በቀስ ነው የምታለማምዱት እና እኔ በጣም ነው የምወደው። ብዙ ጊዜ ፈጅቶብኛል ሳለማምደው። እሱንም ቆዳዬን ከለመደ በኋላ በጣም ቆንጆ የሆነ ሪዛልት ነው የሚሰጠው ማለት ነው። ሶስተኛው ደግሞ ማንዳሊክ አሲድ ነው። ማንዳሊክ አሲድ ብዙ ጊዜ በጣም ጀንትል ነው። ምንም ለመጀመሪያ ጊዜ ትንሽ ፊት ወጠር የማድረግ ባህሪ ሊኖረው ይችላል እንጂ ምንም አይነት የማቃጠል ወይ ምንም አይነት ባህሪ አይኖረውም። ስለዚህ ብዙ ጊዜ እሱ ለስኪን ኦፍ ካለር ወይም ሴንስቲቪቲ ላለው ሰው ወይ ላይክ ማዲያት ምናምን እንደዚህ አይነት ላለበት ሰው ብዙ ጊዜ እሱ ሬኮመንድ ይደረጋል፣ ምክንያቱም ያለ ኢሪቴሽን ኤክስፎሊየት ማድረግ ስለሚችል
እና እነዚህ ነገሮች እንዴት ነው የሚሰሩት? ሶስቱም water soluble ናቸው እና ከላይ ያለውን dead skin ነው የሚያነሱት እና የdead skinው ከኖርማል ቆዳችን ጋር የሚገናኝበትን እንደ ግሉ አይነት ነገር አለ እሱን በማፍታታት dead skinውን ከላያችን ላይ ያነሳዋል ማለት ነው እንደዚህ ነው የሚሰሩት ሶስቱም ማለት ነው እና እሱ በሚነሳበት ጊዜ fresh የሆነው ከስር quality ከስር ያለው fresh ቆዳ ይሞጣት ችሎታ ይኖረዋል ማለት ነው exfoliate የምናደርግበት ምክንያት ምንድነው ብዙ ጊዜ እድሜያችን እየገፋ ሲሄድ የስኪን ሰል ተርኖቨራችን ማለት የከውስጥ ያለው ፍሬሽ ቆዳ ወደ ላይ የሚገፋበት ጊዜው እየጨመረ ይሄዳል ብዙ ጊዜ በእድሜያችን ልክ ከዛ ኢቭን 5 ነው 10 ደምሩበት ነው የሚባለው ሶ እኔ እንግዲህ 44 አመቴ ነው ሶ የስኪን ሰል ተርኖቨሪ ከውስጥ ያለው ፍሬሽ ቆዳ ወደ ላይ ገፍቶ ለመውጣት 44 ከ44 እስከ ሜቢ ከ50 ቀን ጊዜ ፈጃል እንግዲህ ስለዚህ ከላይ ጥቁረት ካለ ፒግመንቴሽን ካለባችሁ የተለያየ ነገር ካለ ውስጡን ያከማቹት ላይክ አሁን ለምሳሌ መላዝማ ፕሮብለም ያለው ሰው መላዝማውን ትሪት ያደረገ ከላይ ኦሬዲ ያለውን ፒግመንቴሽን እስኪነሳ ድረስ 50 አመቱ ከሆነ እስከ 56 57 ቀን ድረስ ይጠብቅ ነው ስለዚህ እነዚህ ነገሮች በመጠቀም ከላይ ያለውን ዴድ ስኪን በማሳት ከውስጥ ያለው ንጹህ ቆዳ ጎልቶ እንዲታይ ይረዳናል ማለት ነውና ብዙ ጊዜ ቆዳችን በጣም ስሙዝ የሚሆን ባህሪ ያለው እንደገና ከላይ በጣም ፖራችን ራሱ ጥብብ ያለ ነው የሚመስለው እና በጣም ውበት ይሰጣል ቆዳችን በመቀጠል ደግሞ ሌላኛው አይነት ኤክስፎሊት ማድረጊያ ደግሞ BHA ይባላል BHA ደግሞ በረ ሃይድሮክሲ አሲድ ይባላል በረ ሃይድሮክሲ አሲድ ውስጥ ያለው ኤክስፎሊት ማድረጊያ ሳልሲሊክ አሲድ ይባላል ሳልሲሊክ አሲድ ፋት ሶሉብል ነው ሶ በጣም ጥሩ ነው በተለይ ቡግር ላለበት ሰው በጣም ሪኮመንድ ይደረጋል ምክንያቱም ከላይ ሰርፌሱ ላይ ብቻ ሳይሆን የሚሰራው ወደ ውስጥ ፔኔትሬት አድርጎ የመግባት ችሎታ አለው ስለዚህ ፖሩን በደንብ እስከ ስር ድረስ ገብቶ የመክፈትና ሁሌ ቡግር የሚያስቸግረው ሰው ፖሩ ክፍት መሆን አለበት ምንም ነገር ክላግ ላያደርግ አይገባም ስለዚህ ይሄ ሳልሲሊክ አሲድ ውስጥ ድረስ ገብቶ ሁሌ ምን ስንጠቀመው ፖሩን ክፍት ያደርግልናልና ቡግር ወይም ይሄ ቡግር የሚያነሳው የሚፈጥረው ባክቴሪያ እዛ ውስጥ እንዳይቀመጥ ወይም እንዳይ እሱ ነገር እንዳይጀመር ይረዳናል ማለት ነው ስለዚህ ሳልሲሊክ አሲድ በጣም ጥሩ ነው ኦልሶ ደግሞ ሴንሲቲቪቲ ያላቸው ሰዎች እንደ ሮዜሻ ወይም የተለያየ ሴንሲቲቪቲ የቆዳ ሴንሲቲቪቲ ያላቸው ሰዎች ይሄ አይነት ኤክስፎሊየት ማድረጊያ ነው የሪኮመንድ የሚደረገው ብዙ ጊዜ ደግሞ ፊታቸው ድርቀት ያለባቸው ላይክ ሞር ድራይ ስኪን የሆነ ደግሞ ብዙ ጊዜ የኤች ላይክ ለምሳሌ እኔ ፐርሰናሊ የምጠቀመው ላክቲክ አሲድ በጣም ሃይድሬት የማድረግ ፊታችሁን የሆነ እንደ ሞይስቸር ነገር የሚሰጠዋል ስለዚህ እነዚህ ናቸው ማለት ነው ሁለት የምንጠቀማቸው አቀሙ እንዴት ነው ብላችሁ ለምትጠይቁኝ ደግሞ ብዙ ጊዜ እንዳልኳችሁ በጣም ጥንቃቄ ይፈልጋል አይ ነው ብዙ ሰዎች ግላይኮሊክ አሲድ የሚጠቀሙ ሊኖሩ ይችላሉ እንዲሁም ማርኬት ላይ ብዙ አይነቶች አሲዶች አሉ የተደባለቁም አሉ እና ብዙ ጊዜ ሪኮመንድ የሚደረገው ቡግር ላለበት ሰው ቡግር ለሚያስቸግረው ሰው ዩዥሊ ጥሩ ሪዛልት ላይ የሚችሉት ወይ የተደባለቀ BHA እና AHA ያለበት ካልሆነም ደግሞ BHA AHA በመጠቀም ምክንያቱም እንዳልኳችሁ BHA ብዙ ጊዜ ፋት ሶሉብል ስለሆነ እሱን ፔኔትሬት አድርጎ ውስጥ ድረስ ይገባል ከላይ ያለውን ቆዳ ደግሞ አላቆ የሚያነሳ ደግሞ AHA ነው ስለዚህ የሚስማማ ጀንትል የሆነ ብዙ ጊዜ እኔ ፐርሰናሊ ግላይኮሊክ አሲድ ተጠቅሜ አላቅም ሪኮመንድ አላደርግም ላክቲክ አሲድ ነው የምጠቀመው እኔ ላክቲክ አሲድ ራሱ በጣም ኤክሰለንት የሆነ ሪዛልት ስለሚሰጠኝ እሱም እንዳልኳችሁ 5% ራሱ በጣም ብዙ ማለማመድና ጊዜ ይጠይቃል ስለዚህ እሱ በቂ ነው ብዬ ነው የማስበው እና እሱን መጠቀም ይቻላል ማለት ነው ሶ ስንጠቀም እንዴት ነው ብላችሁ ለምትጠይቁኝ ብዙ ጊዜ በሳምንት አንድ ቀን በቂ ነው በሳምንት ኤቭሪዴ የሚጠቀሙ ሰዎች አሉ ግን ጀነራሊ በሳምንት አንድ ቀን ወይ ስትጀምሩ በሁለት ሳምንት አንድ እያደረጋችሁ ተለማመዱ እና ከዛ በኋላ ግን በደንብ ቆዳችሁ ሲለመድ በሳምንት አንዴ በቂ ነው ብቻውን ነው የምትጠቀሙት እኔ ፐርሰን የማደርገውን ነው እንግዲህ የምነግራችሁ ሶ እኔ ላክቲክ አሲድ ስትጠቀም ከምንም ነገር ጋር አላቀላቀለውም the only thing ከላክቲክ አሲድ ጋር አቀላቀይ የምጠቀመው ሃይሉራኒክ አሲድ ነው እሱም ሞር ፔኔትሬት እንዳደርግልኝ ስለምፈልግ ነው ለምሳሌ አሁን ማታ ቀን ላይ እንዳትጠቀሙትም ማታ ላይ ነው የምትጠቀሙት ስትጠቀሙ ፊታችሁ ትታጠባላችሁ
ከዛ ፊታችን ከታጠባችሁ በኋላ ላክቲክ አሲዱን ተጠቀማላችሁ። ብዙ ጊዜ ሁለት ጠብታ በቂ ነው። ሶስቱን ታረጉና ፊታችሁ ላይ ትንሽ አንድ ደቂቃ ከቆያችሁት በኋላ ሞይስቸራይዘር ተቀብታችሁ ቅባታችሁን ሲል አድርጋችሁ ትተኛላችሁ ማለት ነው። በጣም ሲምፕል ነው እንዳልኳችሁ። ይሄንን በሳምንት አንዴ ወይ በሳምንት አንዴ በጣም በቂ ነው። በጣም ብዙ ለውጥ ነው የምታዩበት ፊታችሁ የእውነት። በተለይ ጥቁረት ፋይት የምታረጉ ሰዎች ማዲያትም ሆነ ፒግመንቴሽን የብጉር ጥቁር whatever it is ብዙ ጊዜ ከዚህ ጋር አብራችሁ ስታቀላቅሉ ጥሩ የሆነ ሪዛልት ታያላችሁ። ምክንያቱም የውስጡን እያስተካከላችሁ ከላይ ያለውን ዴድ ስኪን ባነሳችሁ ቁጥር ጥቁሩ ፌድ እያደረገ ሞር የጸዳ ቀለም እየወጣ ነው የሚመጣው ማለት ነው። ስለዚህ ብዙ አታብዙ። ሬኮመንድ ማድረገው ኦቨር ኤክስፎሊሽን የሚባል ነገር አለ። ስለዚህ ብዙ ኦቨር ኤክስፎሊት አታድርጉት ቆዳችሁ ሴንሲቲቭ እንዳይሆን ማለት ነው። ስለዚህ በሳምንት አንዴ ወለት ሳምንት አንዴ ማድረግ ትችላላችሁ። ብጉር ላለባችሁ ሰዎች ደግሞ ሳልሳሊክ አሲዱን ኤኤችኤ አልፋ ሃይድሮክሲ አሲድ እና በራ ሃይድሮክሲ አሲድ ያለው ነገር ለፊታችሁ በጣም ይጠቅማል። ብጉር ላለበት ሰው ደግሞ እሱን በመጠቀም በሳምንት አንዴ አትሊስት ፊታችሁን ወይ ዋይፕ በማድረግ ወይም ደግሞ ጠብታም ሆነ ጠብታውን እየተጠቀማችሁ ፊታችሁ ላይ በጣም ለውጥ ታያላችሁ ማለት ነው። ሶ ብዙ ጊዜ እሱ ብዙ ፕሮዳክቶች አሉ ማርኬት ላይ እንደዚህ ቼና ቤቺ ኮምቢኔሽን የሚሸጠው በዲሰንት የሆነ ፐርሰንጅ ማለት ነው። ሳይበዛ ፐርሰንጅ ፊታችሁን እንዳይጎዳ የፓለስ ትሬስ የሚባል ብራንድ አለ። እሱንም ከስር ሊንኩን አስቀምጥላችኋለሁ። እሱ በጣም ጥሩ ነው፣ መጠቀም ትችላላችሁ ብጉር ለሚያስቸግራችሁ ሰዎች። በተረፈ ደግሞ ኢቭን ብጉር ባያስቸግራችሁ ፊታችሁ ላይ ቴክስቸር ያለው ፊት ቆዳ ከሆነ እሱ ዩዥሊ በጣም ስሙዝ የማድረግ ባህሪ ያለው እና እንዳልኳችሁ ደግሞ ፊታችሁን ኤክስፎሌት ማድረግ የምትፈልጉ ግን ሴንስቲቭ የሆነ ቆዳ ያላችሁ እንደ ሮዜዣ አይነት ደግሞ ኦልሶ ቢኤችኤ ወይም ሳልዛሊክ አሲድ በጣም ረከመንድ ይደረጋል። ብዙ ጊዜ ሪቴት አያደርግም እንደ አልፋ ሃይድሮክሲ አሲድ። ሪዛልቱም ደግሞ በጣም ጥሩ ነው። ስለዚህ እሱ መቀባት ትችላላችሁ ማለት ነው። እና ጀስት ራፕ አፕ ለማድረግ ሁለት አይነት ኤክስፎሌት ማድረጊያዎች አሉ፣ ኤኤችኤ እና ቢኤችኤ። ኤኤችኤ ውስጥ ግላይኮሊክ አሲድ፣ ላክቲክ አሲድ፣ መንዳሊክ አሲድ አለ ብያቸዋለሁ። በተረፈ ደግሞ ብጉር ሌላ ኦፍኮርስ የሚያስቸግራቸው ሰዎች ወይም ደግሞ የስኪን ሴንሲቲቪቲ ያላቸው ሰዎች ደግሞ ሳልሳሊክ አሲድ ወይም በራ ሃይድሮክሲ አሲድ የሚባለውን መጠቀም ይቻላል ማለት ነው። እና በተረፈ እንግዲህ አሁን ይህን ቪዲዮ ትወዱታላችሁ። ኤክስፎሊት ማድረግ በጣም ቆዳችሁ ላይ ትልቅ ለውጥ ታያላችሁ። በፊዚካል ኤክስፎሊሽን ቆዳችሁን ቴር እንዳታደርጉ፣ ዳሜጅ እንዳታደርጉ፣ እሱን ሳታደርጉ በጣም ጀንትል በሆነ መልኩ በጣም ቆዳችሁ ላይ ሪዛልት በጥሩ ሁኔታ ማግኘት በምችሉበት መንገድ በኬሚካል ኤክስፎሊሽን እሱ እንድትሞክሩ ኢንካሬጅ አደርጋችኋለሁ። በተረፈ ሌላ ጥያቄ ካላችሁ ወይም ክሊር ያልሆነ ነገር ካለ ሁሌ እንደምታደርጉት ከስር ጥያቄውን አስቀምጡልኝ። ካልሆነም ደግሞ ሀበሻ ይታነ ብላችሁ ኢንስታግራም ላይ ሜሴጅ ላኩልኝ። በተረፈ ቪዲዮ ጊዜ ስታችሁ ስላያችሁ እጅግ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ